ከዚሁ ከአፍሪካ ህብረት የመሪዎች ጉባኤ ጋር በተገናኘ ሀሳቦችን ሊያደርሱን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እዚህ ስቱዲዮአችን ይገኛሉ። ጤና ይስጥልን አምባሳደር፣ እንኳን ደህና መጡ። ለጊዜው ትምጭ ጋር እንኳን ደህና ቆያችሁ። መልካም። ቀደም ሲል እንዳልነው እንግዲህ አፍሪካ ህብረት የመሪዎች ጉባኤ ዋነኛ ጉዳያችን ነው። ነገር ግን አስቀድመን በተለይ ከትናንቱም የውጭ ጉዳይ መግለጫ እንንተራስና ሀሳቦችን እናንሳ። የተገኙ ዲፕሎማሲያዊ ስኬቶች በተወሰነ መልኩ ምንድን ናቸው ከሚለው እንነሳ። የውጭ የዲፕሎማሲ ስኬት መነሻው የውስጥ ስኬት ነው። በውስጥ በተለያዩ መስኮች የሚገኙ ድሎች ናቸው ዲፕሎማሲያዊ ድል የሚያስገኙት። ለዚህ ነው የውጭ የዲፕሎማሲ ስኬት የውስጥ ነው የሚባለው። የሰሞኑ ሁኔታ ካየነው በውስጥ የህግ በላይነትን ለማስከበር፣ የኢትዮጵያ ሉዓላዊነትን ለማስከበር ምልአተ ህዝቡ ያደረጋቸው እንቅስቃሴዎችና የተገኙት ውጤቶች በውጪም የነበሩትን ጫናዎች እንዲላሉ የኢትዮጵያና ባሪያ ሁኔታ ወይ ካለመገንዘብ ወይ አውቀው በተንኮል ጫና ሲፈጥሩ የነበሩ ወገኖች ሐሳባቸውን ከሞላ ጎደል መልሰው እንዲያሰላስሉ ሁለተኛ ጊዜ እንዲያስቡ አርጓቸዋል። ይሄ በውጪ የነበረውን የዲፕሎማሲ ስኬት ያሳያል። መነሻው በውስጥ መከላከያ ኃይላችን የተለያዩ ኃይሎችና ምላተ ህዝብ በአጠቃላይ የኢትዮጵያን ሉዓላዊነት ለመጠበቅ ያደረጋቸው እንቅስቃሴዎችና የተገኙት ውጤቶች ናቸው። እነዚህ ውጤቶች በውጪ ግንኙነትም ረገድ ስኬትን እያመጡ ያሉበት ሁኔታ ነው ያለው። ከዚህ ቀደም የማይሆን ነገር ሲያስቡ የነበሩ አገሮች ያን ሀሳባቸውን ነገር የመመለስና ሁለተኛ የማሰብ አይነት ነገር ይታይባቸዋል። በሀገራት ደረጃ ልናነሳ እንችላለን በዝርዝር ወይስ? ወላ አሁን ሰሞኑን የአሜሪካ የልዑካን ቡድኖች እዚህ መጥተው የእንግሊዝ ጉዳይም የእንግሊዝም ልዑክ በከፍተኛ ደረጃ የነበረ ሰው መጥቶ እዚህ አካባቢ የነበረው ስሜት ተመልሶ የሚሰጡት መግለጫ ይህን ያሳያል። ለምሳሌ የአሜሪካ ልዑካን ቡድን የአፍሪካ ጉዳይ የአካባቢ ጉዳይ የሚከታተልና የአፍሪካ መነው የአሜሪካ ውጭ ጉዳይ ሚኒስቴር ባለስልጣን ነበሩ። ሁለት ከከፍተኛ ባለስልጣኖቻችን ጋር ተገናኝተዋል። ኢትዮጵያ ጋር ኢንጌጅመንት፣ ኢትዮጵያ ጋር መገናኘት፣ ኢትዮጵያ ጋር መነጋገር፣ ኢትዮጵያ ጋር የነበረውን ግንኙነት ወደ ነበረበት የመመለስ ፍላጎት እንዳላቸው ገልጿል። ምንም እንኳን ከግጭቱ ጋር በተያያዘ አንዳንድ የራሳቸው ጉዳዮች ቢኖሯቸው እነዛን ነገሮች ቢያነሷቸውም የወር በፊት ኢትዮጵያ ለኑሮ አትመችም ይሉ እንዳልነበር፣ ብዙዎቹ ከኢትዮጵያ እንዲወጡ ዜጎቻቸውን ይወተውቱ፣ ይቀሰቅሱ፣ ይጎፉ እንዳልነበረ፣ አሁን ግን በአካባቢ ጉዳዮችም በባይላትራል ጉዳይም ከኢትዮጵያ ጋር እንደገና ለመነጋገርና ግንኙነቱን ከተቻለ ወደ ነበረበት ለመመለስ ያላቸውን ፍላጎት መግለጻቸው ትልቅ ዲፕሎማሲ ስኬት ነው። መልካም። ወደ ዋና ጉዳያችን ልመልሶ አምባሳደር። ና በቅርቡ እንግዲህ 35ኛው የህብረቱ ጉባኤ ይጠበቃል። ከዚህ ኢትዮጵያ በዲፕሎማሲ ረገድ ለማትረፍ ምንድን ነው ያቀደችው? በርካታ ትሩፋቶች አሉት። የጉባኤው የ35ኛ የመሪዎች ጉባኤ በአካል መዲናችን መካሄድ፣ ኢትዮጵያ የተረጋጋች አይደለችም፣ ዋና ከተማም ጭምር በቀውስ ውስጥ ናት ሲሉ የነበረውን ናሬቲቭ ሙሉ በሙሉ ሽባ ያደርገዋል፣ ውሸት መሆኑን፣ ኢትዮጵያ አሁንም የተረጋጋች ሀገር ዓለም አቀፍ ጉባኤ በአካል ጭምር ማስተናገድ የምትችል መሆኑን በደንብ ያሳያል። የገጽታ ትሩፋት አለ፣ የገጽታ ግንባታ ትሩፋት። የዲፕሎማሲ ትሩፋቱም ከፍተኛ ነው። እንግዶች በሚስተናገሩበት ጊዜ ለምንሰጣቸው አገልግሎት የሚከፍሉት ነገር አለ። ኢኮኖሚያችንንም እንዲያሰራራ የሰርቪስ ኢንዱስትሪዎች፣ በተለይ የሆስፒታሊቲ ኢንዱስትሪዎች፣ ሆቴሎች፣ የተሽከርካሪዎች፣ በተለይ የትራንስፖርት አገልግሎት የሚሰጡ በተለያየ አካባቢ እየወሰዱ የቱሪዝም እንቅስቃሴ የሚያደርጉ እነዚህ ሁሉ የሚጠቀሙበት ሁኔታ ነው የሚሆነው። በአጠቃላይ በዋናነት ግን ህዝባችን የተረጋጋች ሀገር እንዳለው የለመደውን የአፍሪካ ህብረትን የማስተናገድ ስራ በአሁኑ ጊዜ በዚህ በስኬት ለማከናወን ዝግጁ ስለሆነ ይሄ ኢትዮጵያን እንደገና በከፍተኛ ደረጃ እንድትቆም ይጠቅማል ማለት ነው። ኢትዮጵያ የህልውና ዘመቻውን ካካሄደች በኋላ የሚደረግ ጉባኤ ነው እና ምን አንድምታ ይኖረዋል ይላሉ? የህልውና ዘመቻ እንቅስቃሴው የተሳካ መሆኑን፣ በመሆኑም ሀገራችን አሁንም ጠንካራ የምትቀጥል አገር መሆኗን፣ ሉዓላዊነቷን የምታስከብር አገር መሆኗን፣ ጀግና ህዝብ እንዳላት፣ ኩሩ ህዝብ እንዳላት፣
የኢትዮጵያ ሉዓላዊነት በተመለከተ ህዝባችን የቋንቋ የእምነት የነገድ የፖለቲካ አስተሳሰብ እንደማይከፋፍለውና አንድ ሆኖ እንደሚቆም በደንብ ያሳያል። ይሄን ለአፍሪካን ወንድሞቻችንና እህቶቻችንም በደንብ እናሳያለን። በኢትዮጵያ ላይ ነበራቸውን እምነት እንደገና እንዲያጠናክሩ እንዲያድሱም ያደርጋል። ኢትዮጵያዊነት አፍሪካዊነት እንዲሰማቸውም ይደግማል። መልካም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ጅጋር ጋር ያመሰግናለሁ ለሰዓቱ። እናመሰግናለን።